ስኒጋ ግብርና ምርምር ማዕከል በምስራቅ አማራ የግብርና ምርትና ምርታማነትን ችግሮች ከመፍታት አንጻር ረጅም ዓመታት ትልቅ ጥረት ሲያደርግ የነበረ ነው። በዚህም የተነሳ ሰፊ ስራዎችን እየሰራ የሚገኝ ማዕከል ነው። እንግዲህ ይህ ማዕከል በሰሜን ወሎ፣ በደቡብ ወሎ እና በኦሮሚያ አስተዳደር ዞኖች ላይ የግብርና ምርታማነትን ለመጨመር የግብርና ማነቆ የሆኑ ችግሮችን ከመፍታት አንጻር በሰብል በእንስሳትና እንደዚሁም በደን በእነኚህ ላይ የአዳዲስ ቴክኖሎጂዎችን በማውጣት ለአርሶ አደሩ ተጠቃሚ ያደርጋል። እንደዚሁም የወጡ ቴክኖሎጂዎችን ወደ አርሶ አደሩ በሰፋፊ እርሻዎች ላይ እያደረሰ የሚገኝ ማዕከል ነው። ሆኖም እንግዲህ ይህ ማዕከል በዘንድሮ በአሸባሪው የህወሓት ቡድን ከፍተኛ ውድመት ደርሶበታል። ይህ ውድመት እንግዲህ አብዛኛውን ሁሉም ማለት ይቻላል የአስተዳደር ህንፃዎች ሙሉ ለሙሉ ወድመዋል፣ ተቃጥለዋል። እንግዲህ ወደ 32 የሚሆኑ ህንፃዎች በአጠቃላይ የላብራቶሪ ህንፃ፣ የአስተዳደር ህንፃ፣ የቴክኒክ ህንፃ፣ የክበቡና የመሰብሰቢያ አዳራሾች፣ የመኖሪያ ቤቶች፣ የበግና የፍየል በረቶች ሙሉ ለሙሉ በሚባል ደረጃ ወድመዋል። እንግዲህ ምናልባት ይህ ህንፃ ወደ ገንዘብ ቢተመን ከ500 ሚሊዮን ያላነሰ ኪሳራ ደርሶበታል። በተጨማሪም እንግዲህ ሁለተኛው ትልቁ ኪሳራ የላብራቶሪ ኪሳራ ነው። እንደሚታወቀው የምርምር ትልቁ ስራ በላብራቶሪ ስራ እየተደገፈ ነው። እነዚህን ስራዎች ለመስራት ትላልቅ ላብራቶሪዎች አሉ። እዚህ ጋር እንደምትመለከቱት ይህ የአፈርና ውሃ ላብራቶሪ ነው። እዚህ እንግዲህ የአፈር ፒኤችን፣ የሳሊኒቲ፣ የአልካሊኒቲ አፈርን እዚህ አምጥተን የምንመረምርበት ነው። ስለዚህ አርሶ አደሩ ላይ የአፈሩ የአርሶ አደሩ ማሳ የአፈር ሌብሉ ምንድን ነው የሚመስለው የሚለውን ነገሮች እዚህ የምንሰራበት ነው። እንደዚሁም ምንድን ነው ያነሰው የማይክሮ እና የማክሮ ኒውትረንት ያለበትን የበዛበትና ያነሰበትን የሚለይ ነው። እንግዲህ ይህ የአፈርና ውሃ ላብራቶሪ ክፍል እንደምትመለከቱት በምስራቅ አማራ ላይ ትልቁ የአፈርና ውሃ ምርምር ነው ማለት ይቻላል። የመቅደላ ዩኒቨርሲቲ፣ ወሎ ዩኒቨርሲቲ እንዲሁም ወልዲያ የሰመራ ዩኒቨርሲቲ እዚሁ ፕራክቲስ የልምምድ የተማሪዎች ልምምድ ሁሉ የሚሰራበት በዚሁ ማዕከል ነበረ። እንደምትመለከቱት አሁን ግን ወደ አመድነት ተቀይሯል። ኢቨን ማቴሪያሉ ከመወሰድም በላይ በአንደርግራውንድ የነበሩ ሲስተሞች የኤሌክትሪክ ሲስተሞቻቸውን ጭምር እየተነቀሉበት አጋጣሚ ነው ያለው። ማቴሪያሎቹ ምንም ነገር የሉም እዛ ውስጥ። በተመሳሳይ የእንስሳት ላብራቶሪ ላይም እንደዚሁ የእንስሳት ላብራቶሪ የእንስሳትን በሽታ ከመለየት አንጻር እና እንደዚሁም አንዳንድ የሳምፕል የሚሆኑትን ረጅም ሰዓት የደም ሳምፕሎችን ፕሪዘርቭ የሚያደርጉበትም ላብራቶሪ ሙሉ ለሙሉ የወደመበት አጋጣሚ ነው ያለው። እንግዲህ ይህ ማዕከል እነኚህ ከደረሱበት በተጨማሪ የተሽከርካሪዎች፣ የትራክተሮች፣ የመውቂያ ማሽኖች፣ የማበጠሪያ ማሽኖች እነኚህም ሙሉ ለሙሉ በአሸባሪው የህወሓት ቡድን ተዘርፈዋል። አንዳንዶቹም እንዲበላሹ ተደርገዋል። ከጥቅም ውጭ የሆኑበት አጋጣሚ ነው ያለው። ለመነሻ ዘር ብዜት ስናደርግባቸው እየነበሩ በዚሁ በአሸባሪ የህወሓት ቡድን ተዘርፈዋል። ሙሉ ለሙሉ ዘረመሎቹም እንዲጠፉ የተደረገበት አጋጣሚ አለ። በተመሳሳይ ከውጭ የመጡ የፍየል ዝርያዎች እዚህ በማዳቀር ስራ የደም ቅልቅል ይሰሩበት የነበረው አጋጣሚ አለ። እነኚህም እንደ ሙሉ ለሙሉ በአሸባሪ የህወሓት ቡድን ተወስደው የተበሉበት አጋጣሚ ነው ያለው። እንደዚሁም የመኖሪያ ቤታቸው በረቱም በመነቃቀል እንደዚሁ እሱም የወደመበት አጋጣሚ ነው ያለው። እንግዲህ በአጠቃላይ ይህ ማዕከል ላይ የደረሰው ጥፋት በጣም ትልቅ ጥፋት ነው። በጣም ሙሉ ለሙሉ ወድሟል ማለት ይቻላል። እዚህ ቦታ ላይ እንግዲህ አሸባሪ የህወሓት ቡድን ማጥፋት ያልቻለው የተመራማሪዎቻችንን እውቀት፣ አቅም፣ እልህና ቁጭትን ብቻ ነው እንጂ ሌሎቹ ነገሮች ሙሉ በሙሉ አጥፍቶታል።
ማዕከል ከተመሰረተ ጀምሮ በቴክኖሎጂ ማፍለቅ፣ ቴክኖሎጂ ማስተዋወቅ እና በቴክኖሎጂ ተደራሽ ማድረግ የተለያዩ ስራዎችን ሲሰራ ቆይቷል። እንዲሁም ደግሞ የዝናብ አጠር አካባቢ ከመመስረቱ ጋር ተያይዞ ለአጎራባች ክልሎችም ትግራይ ክልልን ጨምሮ ሌሎች በሀገር አቀፍ ደረጃ የዝናብ አጠር ምርምር የሚካሄድበት ቦታ ነው እና ብዙ ስራዎችን እየሰራ ያለ እና ፈጥሮ እየጠቀመ ያለ ምርምር ማዕከል ነው። ግን እንደምታዩት ከጣት ጀምራችሁ እንዳያችሁት በሚገርም ሁኔታ ኦልሞስት 20 ዓመት ወደኋላ መመለስ ማለት ይቻላል እና 20 ዓመት ወደኋላ ነው የመለሱን። ሁሉም ነገር አውድሞታል። በላብራቶሪ ውስጥ የሚገኙ ያን አንዳንዱ እቃ እስከ 2.53 ሚሊዮን ድረስ የሚፈጅ እቃዎች ነበሩ። እነሱን ሁሉ ሙሉ ለሙሉ ማውደም የሰረቁትን ነው ተሰርቀው፣ ይህን ለመውሰድ የማይመቻቸውን ደግሞ በማውደም ከፍተኛ ኪሳራ አድርሰውብናል። ሌሎች እንዳያቸኋቸው ደግሞ ወደ 67 የሚሆኑ የላብራቶሪ እና የቢሮ የግሮምት የሚያገለግሉ ቢሮዎች አሉ። እነሱም ለሙሉ በርም መስኮትም ሰባብረውብናል። ለተመራማሪው መኖሪያ የሚሆኑ እዛ ውስጥ የፍሪጅ፣ ስቶቭ፣ ሶፋ፣ አልጋ፣ ፍራሽ እና ቁምሳጥን መንግስት ያሟላላቸው የተሟሉ ነበሩ። ሁሉም ፈርኒሽድ የሆኑ ነበሩ። እነሱ ሙሉ ለሙሉ ወድመዋል። ሌላው ኢቨን ወንበር አልቀረም። ወንበር፣ ኮምፒውተር፣ ፕሪንተር፣ ስካነር እነዚህን ሁሉ ሙሉ ለሙሉ ነው የወሰዱት። መከራ ጣቢያ የሚገኝ የፍየል ምርምር ጣቢያ አለ እዛ በዋናው መከራ ጣቢያችን። እዛም ውስጥ በመሄድ እዚህ በማዕከሉ ብቻ አይደለም የቀረው ጉዳታቸው፣ እዛም ድረስ በመሄድ ሙሉ ለሙሉ የፍየል ሙከራዎችን በሚጎዳ መልኩ የፍየል ጉዳት አድርሶብናል። 550 የሚደርሱ ፍየሎች እና በጎች ሙሉ ለሙሉ አውድሞብናል። ሌላ እዚህ ላይ በእንትን ደረጃ ስናየው እንደ ምርምር እነዚህ በሚሊዮን የማይተካ ቁጥራቸው በደረጃ ስናየው አንድ ሚሊዮን ሁለት ሚሊዮን ብለንገልጽ ይቻላል። ግን 5 ዓመት 6 ዓመት የተሰረባቸው ሙከራዎች አሉ። እነሱን አቋረጡ ማለት ነው፣ ሙሉ ለሙሉ ያወድሙ ማለት ነው። እዛ ላይ በረቱን አውድመውታል። በማይመለስ መልኩ እንደገና መስራት ነው የሚያስፈልገው ስናየው። እዛ ላይ የአርቲፊሻል ኢንሴሚኔሽን የምንሰራበት ላቦራቶሪዎች ነበሩ። እዛ ውስጥ ያሉትን ሙሉ ለሙሉ የላቦራቶሪ የማይክሮስኮፕ ሌሎችም ፋሲሊቲዎች ነበሩ። እነሱ ሙሉ ለሙሉ አውድመውብናል። እንግዲህ ምርምር ማዕከሉ እዚህ ያው ዝናብ አጠር አካባቢ ከመመሰረቱ ጋር ተያይዞ የንብ ፖቴንሻል አለ እዚህ። ስለዚህ በንብ ምርምር ከፍተኛ የሆነ እንዳልኳቸው የልቀት ማዕከል ነው። በሴንተር እንዳራሪ ወይም ደግሞ እንደ ክልል የልቀት ማዕከል ሴንተር ክስን ሰጥቶት ንብ ላይ እየሰራ ነው። በዚህ በንብ ላቦራቶሪ ውስጥ ብዙ የማስተርስ ተማሪዎች፣ የፒኤችዲ ተማሪዎች ኢቭን የሚገርማቸው ከመቀሌ ዩኒቨርሲቲ እና ከመቀሌ ምርምር ማዕከላት ጭምር እየመጡ ሳምፕል እያሰራሉ። ይህን ማድረግ ስታስቡ ትንሽ ያማል። እነዚህ ሁለት ማዕከላት በብዙ ድካምና ጥረት ለረጅም ጊዜ የተገነቡ ትልቅ አቅሞች ነበሩ። በተለይም አስቸጋሪ ግብርና የሚካሄድባቸው ስነ ምህዳሮች ላይ እንደመገኘታቸው ቀላል የማይባል አስተዋጽኦ ነበራቸው። ማሽላ ላይ፣ እንቁዳጉሳ ላይ፣ ሌሎች የቆላ ጥራጥሬ ሰብሎች ላይ በጣም ሰፊ ስራ ተሰርተው ነበረ። በእንስሳትም ዘርፍ እንደዚሁ የአበርገሌ ፍየልን ለማሻሻል የሰቆጣ ዝናብ አጠር ግብርና ምርምር ማዕከል በጣም ሰፊ ስራ ሰርቶ ነበረ። ይሄ ሁሉ ግን ወድሟል። አሁን እንደገና ወደኋላ በ20ና 30 ዓመታት ነው የተመለስ ነው። በርካታ አቅሞቻችንን አጥተናል። የላብራቶሪ እቃዎቻችን ተዘርፈዋል። ጀነቲክ ማቴሪያሎቹን አጥተናል። ከእንደገና ሀብለን የምንጀምርበት ሁኔታ ነው ያለው። በነገራችን ላይ እነዚህ ማዕከላት ያወጡት የነበረው ቴክኖሎጂ ለአካባቢው ህብረተሰብ ብቻ ሳይሆን ከአካባቢውም ርቀው ላሉ ቦታዎች አርሶ አደሮች ይደርሱ የነበሩ ናቸው። በተለይ በትግራይ ክልል ራሱ በጣም በስፋት ጥቅም ላይ ይውሉ የነበሩ ቴክኖሎጂዎችን የሚያመነጩ ማዕከላት ነበሩ። ስለዚህ ከዚህ ቀደም ከነበሩበት በተሻለ መንገድ ቢውልድ ባክ ቤተር በሚል ጽንሰ ሀሳብ በመመራት ያልነበሩንን የምንገነባበት ጭምር መሆን አለበት። ለዚህ በርካታ ከኛ ጋር ሲሰሩ የነበሩ ባለድርሻ አካላት የራሳቸው ሚና ሊኖራቸው ይገባል። እነዚህን ማዕከላት በፍጥነት ወደ ነበሩበት ለመመለስ እና በተሻለ ሁኔታ ለመገንባት የባለ ድርሻ አካሎቻችንን አጋሮቻችንን ድጋፍ እንፈልጋለን። ይህን ተረድተው የሚችሉትን ድጋፍ እንዲያደርጉልን በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።